ይህንን ኮይን ብዙ ቦታዎች ላይ እንዳያችሁ ተስፋ አደርጋለሁ። በቲክቶክ በዩቲዩብ ላይ ብዙ ሰዎች የተለያዩ ቪዲዮዎችንም ሲሰሩበት ነበር እና እነዚህንም ኮይኖች ብዙ ሰዎች ወደፊት ቫሊዩ ሊኖራቸው ይችላል ብሎ በማሰብ በዶላር የገዙበት ሁኔታም ነበር። ስለዚህ በዛሬው ቪዲዮ ላይ እነዚህ ኮይኖች እውነትም ይሸጣሉ ወይ የሚለውን ነገር እንዲሁም ከተሸጡስ በምን ያክል ዋጋ ነው የሚሸጡት የሚለውን ነገር የምናይ ይሆናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። የተለያዩ ቴክኖሎጂ ነክ የሆኑ ጠቃሚ መረጃዎችን ከዚህ ቻናል ማግኘት ትችላላችሁ። ስለዚህ በቀጥታ ወደ ዛሬው ቪዲዮ እንለፍ። እሺ ተመልካቾች፣ መግቢያ ላይ እንደነገርኳችሁ እነዚህ የምታዩቸውን ኮይኖች ብዙ ሰዎች ታብታብ እያሉ ሲሰበስቡ እንደነበር ይታወቃል እና በአንድ ጊዜም 10 ሚሊዮን 20 ሚሊዮን እስከ 50 ሚሊዮን ኮይኖችን በአንድ ጊዜ መሰብሰብ የቻሉም ሰዎች አሉ። ቢሆንም ይህ ኮይን ምን እንደሆነ ጭራሽ ያልሰማችሁ ሰዎች ትኖራላችሁ። ምናልባት ገና በዚህ ቪዲዮ ላይ ሊሆን ይችላል እየሰማችሁ ያላችሁት። እሺ፣ እነዚህ ኮይኖች ኖት ኮይን ይባላሉ። ልክ እንደነ ቢትኮይን ያሉ የኦንላይን መገበያያ ገንዘቦች ናቸው ወይንም ከረንሲዎች ናቸው እና የዚህ ኮይን ካምፓኒ ወይንም የዚህ ኮይን ባለቤቶች በዚህ ሰሞን ላይ ኮይኖቹን ለሁሉም ሰው ፍሪ አድርገው ነበር። ያ ማለት ታፕ በማድረግ ብቻ እነዚህን ኮይኖች መሰብሰብ ይቻል ነበር እና በቪዲዮ ላይ እንደምታዩት ኮይኖቹን በመንካት ብቻ የተለያዩ ብዛት ያላቸውን የኮይኖች መሰብሰብ ይቻል ነበር። ቢሆንም ግን ከአፕሪል አንድ ጀምሮ ለጊዜው እነዚህን ኮይኖች ማይን ማድረጉን አቁመውታል እና ከዚህ በኋላም እየተባለ ያለው እነዚህን ኮይኖች የሰበሰቡ ሰዎች በመሸጥ ብቻ ነው ለሌሎች ሰዎች መስጠት የሚችሉት እንጂ በዚህ ሰሞን ላይ እንደነበረው ፍሪ ሆኖ ኦንላይን ላይ ልናገኙ አንችልም ማለት ነው። እና መግቢያ ላይ እንደነገርኳችሁ ነው በጣም ብዙ ሺህ ኮይኖችን የሰበሰቡ ሰዎች አሉ። በ10 ሚሊዮን በ20 ሚሊዮን ድረስ የሰበሰቡ ሰዎች አሉ። እነዚህ ሁሉ ዋጋ አላቸው ነው እያሉ ያሉት የካምፓኒው ባለቤቶች። እና የእነዚህ ኮይኖች ዋጋ በይፋ ባይወጣም በዚህ ሰሞን ግን ከ70 ዶላር እስከ 100 ዶላር ሲሸጥ ነበር። 10 ሚሊዮኑ ኒት ኮይን ማለት ነው። እና እነዚህ ኮይኖችም ሲሸጡ የነበሩት በቶን ስር ነበር። አንዱ ቶን እስከ 10 ሚሊዮን ይይዛል ማለት ነው በውስጡ። ስለዚህ እነዚህን ኮይኖች በቶን ብሎክቼን ላይ ነበር የሚሸጡት እና አንዱ ቶን 10 ሚሊዮን ኮይኖችን ስለሚይዝ 10 ሚሊዮኑ ኮይን እንደነገርኳችሁ ነው በዚህ ሰሞን ከ70 ዶላር ሚኒመም 70 ዶላር ነበር። ከ70 ዶላር አንስቶ እስከ 100 ዶላር ሲሸጥ ነበር እና አሁን ዋጋውን ስትሰሙት በጣም ትንሽ ሊመስል ይችላል። ነገር ግን በዚህ ዋጋ ሲሸጥ የነበረው ይህ ኮይን ገና ቫይራል ባልወጣበት ጊዜ ላይ ነበር። ለዛውም እንደዚህ አይነት ዋጋ የያዘው ማለት ነው። ያ ማለት እንደ ሌሎቹ ኦንላይን ከረንሲዎች ባይናንስ ላይ በሚወጣበት ሰዓት ላይ ደግሞ ከፍተኛ ዋጋ ይኖራል ተብሎ ይጠበቃል። እሺ፣ አሁን ደግሞ እነዚህን ኮይኖች ማን ፈጠራቸው፣ መነሻቸው ስኬት ነው የሚለውን ነገር እነግራቸዋለሁ። እነዚህ ኮይኖች ይገኙ የነበረው ማለትም ታፕታፕ ሲደረጉ የነበረው በቴሌግራም ቦት አማካኝነት ነበር። ስለዚህ እነዚህ ኮይኖች ይገኙ የነበረው በምስሉ ላይ እንደምታዩት ቴሌግራም ላይ ከገባን በኋላ የራሱ ቦት አለው፣ ኒት ኮይን የሚል ቦት። እዛ ውስጥ ገብተን ስታርት እንለዋለን። ስታርት ካልነው በኋላ በቀጥታ ታፕታፕ ወደሚደረገው ማለትም ኮይኑን ማይን ማድረግ ወደምንችልበት ኢንተርፌስ ይቀይርልናል። ከዛ በኋላ ኮይኑ እንደዚህ ፊት ለፊት ከመጣልን በኋላ ይህንን ኮይን ታፕታፕ በማድረግ ማለትም ክሊክ በማድረግ ብቻ ከላይ ይቆጥርልናል የሰበሰብነውን የኮይን ብዛት። በዛ መንገድ ነበር ኮይኑ ሲሰበሰብ ነበር እና ይህ ኮይን በቴሌግራም ላይ የመገኘቱ ምክንያት የዚህ ኮይን ፋውንደሮች ወይንም ባለቤቶች ራሽያውያን ናቸው እና ብዙዎቻችሁም እንደምታውቁት የቴሌግራም ፕላትፎርም የራሽያ እንደሆነ ይታወቃል። ስለሆነም ቴሌግራም ይህንን ኮይን በብዙ መንገድ ሰፖርት ሲያደርገው ነበር፣ በጣም ያስተዋውቅለት ነበር። እንዲሁም ቻናሎችን ሰዎች ጆይን እንዲያደርጉ በዚሁ አጋጣሚ ሰጀስት እያደረጋቸው ነበር። እናም በዚህ ኒትኮይን ቴሌግራም ቻናል ላይ
በጣም ብዙ ሺህ ተከታዮች አሉት። ያ ደግሞ ለኮይኑ በጣም ወሳኝ ነገር ነው። ምክንያቱም እንደነዚህ ያሉ የኦንላይን መገበያያ ከረንሲዎች ብዙ ኮሚኒቲ ከሌላቸው የመክሰራቸው ፕሮባቢሊቲ በጣም ከፍተኛ ነው። ስለሆነም ብዙ ጊዜ ኮሚኒቲያቸው ላይ ነው የሚሰሩት። እና ልብ ብላችሁም ከሆነ ይህንን ኮይን ማይን ለማድረግ በምንገባበት ሰዓት ላይ የተለያዩ ቻናሎቻቸውን ጆይን እንድናደርግ ያስገድዱናል። እንዲሁም ትዊተር ላይ ወይም ያሁኑ ኤክስ ላይም ቻናላቸውን ፔጃቸውን ፎሎ እንድናደርግ ትእዛዝ ይሰጥ ነበር። እና የሁላ ምላችሁ ነገር ያለ ምክንያት የሚደረግ ነገር አይደለም። ኮሚኒቲያቸው በበዛ ቁጥር በዓለም ላይ በጣም ተፈላጊው ኮይን እየሆነ ይመጣል ማለት ነው። በዛ ላይ ለእንደዚህ አይነት ፕሮጀክቶች በቢሊዮን የሚቆጠር ዶላሮች ናቸው ኢንቨስት የሚደረጉት። እና ይህ ሚኒት ኮይን ሲያደርግ የነበረው ይህንኑ ነው። ብዙ ኮሚኒቲዎችን ለማብዛት ጥረት አድርጓል። የተለያዩ ፕሮሞሽኖችንም አድርጓል በቴሌግራም ላይ። እና ለዛም ነበር ብዙ ሰውም እንዲያውቀው ፕሪ ማርኬት ላይ ኮይኑን ፍሪ አድርጎት ነበር። ፕሪ ማርኬት ማለት ኮይኑ ዋጋ ወጥቶለት ይፋ ከመደረጉ በፊት እንደ መለማመጃ አይነት ነገር ዝም ብለው ይለቁታል ኦንላይን ላይ። በዛ ምክንያት የተለያዩ ሰዎች ማይን ያደርጉት ነበር። በእርግጥ ይህ ኮይን አሁን ድረስ ዋጋ ወጥቶለት ይህን የተባለው ነገር የለም። እና በሰዓቱም ብዙ ሰው የተዘናጋበት ምክንያት ዋጋ ይኑረው አይኑረው ማንም የሚያውቀው ነገር አልነበረም። የካምፓኒው ባለቤቶችም በዋጋው ዙሪያ ላይ የሰጡት ምንም አይነት ማብራሪያ የለም። ያ ማለት እንደተባለው እነዚህ ኮይኖች ዋጋ ሊያወጡ ይችላሉ ወይንም ላያወጡም ይችላሉ ማለት ነው። ስለዚህ የእነዚህ ኮይኖች ዋጋ የማውጣት ቻንስ 50-50 ነው ማለት ነው። ቢሆንም ግን በእኔ እይታ ይህ ኮይን ዝም ብሎ እንደ ቀልድ የሚቀር አይነት ነገር አይመስለኝም። ምክንያቱም ካምፓኒው አሁን ቫይራል ወጣ እንጂ ይህ ኮይን ከዛ በፊት በ2017 ለህዝብ ይፋ ተደርጎ ነበር። ቢሆንም ግን የዚህን አይነት ኮይኖች በሰዓቱ አዲስ ስለነበሩ ያናል የተለመዱ ስላልነበር አሜሪካ ውስጥ ፍቃድ አልተሰጠውም ነበር። በዛ ምክንያት ፕሮጀክቱ ለተወሰነ ዓመታት ሲጓተት ነበር። ያ ማለት እንግዲህ ያው ስታስቡት እንዲሁ እንደ ቀልድ የሚቀር ነገር አይመስልም። ምክንያቱም ብዙ ለፍተውበታል፣ የተለያዩ እገዳዎችን ቢኖሩበት አሁን ላይ ከቴሌግራም ጋር አንድ ላይ ኮላብሬት በማድረግ አንድ ላይ እየሰሩ ይገኛሉ። እና የመጨረሻው ታይም ላይ ማለትም አፕሪል አንድ ላይ ኮይኑን በተመለከተ ቴሌግራም ላይ የዚህን አይነት ፖስት ነበር የነበረው። ምን ይላል? ኢትስ ፕሮባብሊ ነቲንግ በት ዩ ኖ ኢትስ ግሬት ሚቲንግ ይልና ከታች ኤቭሪ ኢንዲዝ ኖት ሪል ኢንድ ይላል። እና በጽሁፋቸውም ለመግለጽ እንደሚሞክሩት የተወሰነ ተስፋ እንዳለውና የተሰበሰበውም ኮይን መሸጥ እንደሚጀምር ማሳያ ይመስላል። እና በዚሁ አጋጣሚም ብዙ ኮይኖችን መሰብሰብ የቻላችሁ ሰዎች ኮንግራ፣ ምክንያቱም አሁን ላይ እንኳን ባይሆን ወደፊት በብዙዎች ዘንድ ተፈላጊ የሆነ ኮይን እንደሚሆንና ብዙ ዋጋዎችን ሊያወጣም እንደሚችል ተስፋ ያለው ይመስላል። ስለዚህ ኖት ኮይንን በተመለከተ እስካሁን የወጣው መረጃ ይሄ ነበር። ወደፊትም አዳዲስ መረጃዎችን ሲኖሩ የማሳውቃችሁ ይሆናል። መልካም ጊዜ።